لهيمانوت يتوبيا بيت منغست كاكسوم ودل استاي تزاور بيت زمن بزيا زمن بيوديت وررا تدناغتو ينبرو حزب كريستيان ترغاغتو بهيمانوتو يبرتانا يصنا ينبر بيت زمن የነገስታቱና የመኳንንቱ ልጆች በወጣትነት ዘመናቸው የመነኑ ገዳም በመግባታቸው የምንኩስና ህይወት የተስፋፋበት ዘመን ይዘመን እግዚአብሔር ኢትዮጵያን እንዲባርካት ለዘመናት በመህረት እንዲያት በቅድስና የተመረጠ ጻድቅ የሚያማልድ ሐዋር ያገኘችበት ዘመን ነበር ይዘመን በብሉይ ኪዳን ከግብጽ ባርነት አውጥቶ ወተትና ማር ወደምታፈልቀው ወደ ከነዓን እንደመራቸው የብሉይ ኪዳኑ ሙሴ ከአምልኮተ ጣዖት ከአጋንንት ቁራኝነት አላቆ ኢትዮጵያውያኑን ወደ አምልኮተ እግዚአብሔር ወደ ህይወት መንገድ የሚመራ ኢትዮጵያዊው የአዲስ ኪዳን ሙሴ ጻድቁ አባታችን ተክለ ሃይማኖት የነበሩበት ዘመን ከከተታ ውፊት ከውፊት ዳሞት ወላይታ ከዳሞት ወላይታ አማራ ሳይንት ከአማራ ሳይንት ሃይቅ ስጢፋኖስ ወሎ ከሃይቅ ደብረ ዳሞ ከደብረ ዳሞ ትግራይ የተመላለሱ የኢትዮጵያን ቤተክርስቲያንን በወንጌል ትምህርት ያስተማሩ ህዝቡን ከዲያብሎስ ባርነት ነጻ ያወጡ ወንጌልን የሰበኩ አዲስ የኢትዮጵያ ሐዋርያ አባታችን ተክለ ሃይማኖት ተክለ ሃይማኖት ጻይ ለዓለም ብርሃና ለነፍስ የዛቲ ተመንና እመንሶ ተቀባዋድና ለሊትና ቀን በመቆም አጥንታቸው የተሰበረ በክረምትና በበጋቁር መልካቸው የጠቆረ በጌታ ስም ደም ተቀብቶ ሰማዓት የሆነ እንቁ ባህሪ የደሃ ድል የዓለም ፀሐይ የተመረጡ ብርሃን የተወደዱ የጠሩ የተፈተኑ ሽማግሌ አባታችን ተክለ ሃይማኖት በሸዋ ቡልጋ አካባቢ ደብረ ጸላለሽ ዞራሬ የምትገኘው የኢትሳ ቅዱስ ሚካኤል ደብር ከዛሬ መልኳ በፊት በደን ይታጠረች ጥቂት ጎጆዎች የተቀለሱባት ደሳሳ መንደር ነበረች በዚህ በኢትሳ መንደር በክህነት የሚኖር ቤተክርስቲያንን ያጠነ የቀደሰ የሚያገለግል አንድ ህጋዊ ካህን ነበር ጸጋዛብ ይባላል ባለቤቱ እግዚአብሔር ያትባላለች ቅን ደግ በአካባቢው የተመሰገኑ ነበሩ በየወሩ የቅዱስ ሚካኤልን በዓል ያዘክራሉ የጋብቻ ፍሬ የአብራካቸው ክፋይ የሆነ ልጅ ግን አልነበራቸው ሀብታቸውን ለደዎች እየመጸወቱ የተቸገረውን እያሰቡ ቅዱስ ሚካኤል እንዲያማልዳቸው በመለመን እግዚአብሔር ልጅ ይሰጣቸው ዘንድ ይጸልያሉ መጋቢት 24 ቀን በቅዱስ ሚካኤል ምልጃ አባታችን ተክለ ሃይማኖት ተጸነሱ በዚህ ዕለት የአባታችን የተክለ ሃይማኖት እናት እግዚአብሔር ራያየች የብርሃን ምሰሶ ከቤቷ ውስጥ ቆሞ የምሰሶው ራስ ከሰማይ ደርሶ በዓለም ያለ ህዝብ ሁሉ ነገስታቱም ጳጳሳቱም በዙሪያው ቆመው እኩሌቶቹ ሲሰግዱለት እኩሌቶቹ እሱን ጥግ አድርገው ተቀምጠው አየች ዚያሪያ ይህንን ራይ ባየችበት ሌሊት ጸጋዛብ ሌላ ራይ አይቶ ነበር ከሚተኙበት አጎበር ስር ፀሐይ ሲወጣ ስፍር ቁጥር የሌላቸው ብርሃን ከዋክብት በክንፎቹ ላይ ተቀምጠው ለዓለም ሁሉ ሲያበራ እርሱም በራዩ ተገርሞ ድምፁን አሰምቶ በመደነቅ ያለቅስ ያነባ ነበር ሲነጋ ራያቸውን ተነጋገሩ በዚያ ወራት በእነርሱ ላይ ምን እንደሚሆን ግራ ገባቸው ቅዱስ ሚካኤል ለሊት በራእይ ተገልጾ ወንድ ልጅ እንደሚወልዱ እርሱም የተመረጠ በእግዚአብሔር ዘንድ ቅዱስ በእናታችን በቅድስት ድንግል ማርያም ዘንድ የተወደደ በቅዱሳን መላእክት ዘንድ የከበረ እንደሆነ አበሰራቸው እግዚአብሔር ለነሱ ያደረገላቸውን ያደነቁ ዚያሪያ ከዳሞት ያመጣቸውን የጌጧን ልብስ ሸጠው ለደዎችና ለጦማዳሮች መጸወቱ በእምነታቸው ጸንተው በቅዱስ ሚካኤል በዓል ቀን ዝክሩን ያዘከሩ ኖሩ ከ9 ወር በኋላ ታኅሳስ 24 ቀን
باندشي عند متوزت انا سوات تامت مهرت عباطا چنتك لاي مانو تولدو ليتوبيا بيتا كريستيان حدس هاريا ييتوبيا سهاي يمئمنان عباط يبزوج معرفيا هاريا ومنوكسي عباطا چنتك لاي مانو تولدو بزيلت بس اقازا بيت تالاك دستات درغة اتول دميتا بالج مكانوا مشتوك زهريا اجزيافير قوب نيطات ملكام فريناغين تالجنا اباتا چنتك لايمانوت بتول دو بسوس تنياوكن بلتا سنبت سينغاقا كنناتا چوك فوردو بتا امرات اندو اب كدوسنو اندو الد كدوسنو اندو منفس كدوس كدوسنو يالو امسكنو عباتاچو سگازاب به بیت مقدس اندمیادرگوت مسگانا مادرگون سیملکتو یا یواچو کلو تگرمو یسوست قنصان اندمن لمسگانا تنسا بلو تدممو قدوس داوید که حصاناتنا کمیطبو لجوچاف مسگانان ازگاجه یالهون اسبو لیلوچ به حصانو تگرمو بتولدو باربانیاو قن وده بیت مقدس یزواچو هیدو بزيام بما يغبو تمكتا كرستن نانات امكوا اچو سما اچون فسها اچون بلاو طولا اچو يچون دستوانونا بامار بتودد تمرتا اچو بيتا كرستيانن دستيا سنواتا لنا بسنو حيمانو تسرا اچو يسنا لنا فسها اچون بلاو سماو طولا اچو نگستات يميگزو لا اچو عذاب يميسگدو لا اچو تامرات اچو كزافره بزا عبات اچن بلن يمنتر اچو مدره عبات سمايهو حبت هاريهو منوكسي عبات اچن تخلاه مانوت بناتنا بابات اچو بس اگاز عبنا بغزي هاريه بيت هدگو عبات اچن اندامت کسوس ترسيون اچو بشوا اکوابی رحاب گبتو نبر يميلاس يميكمس تفتو كسماي دمنات افتو زناب تكلكلو نبر بيورو يميذكروت يقدس ميكائيل بال بميبلا مطفات ذكرو ليستغاغول مهونون سياسبو اغزياريانا صغازا اوازنو صغازا بمياغلغلبت بيتا كريستيان هيدو كمقدسو جبتو ابيتو كيتا هوي بجي منم يلنيم يميكائيل بقال لي تغاغول بينو ياله كمنبرو تدفتو يالكس نبر ارسو ببيتا مقدس يالكس ميستو غزياريا ببيتو ادجافونا تازن نبر بزي غزي توت بمطبات لا يالوت فساصيون ناتاچو غزياريا يدقيتو نقا اندتامطا طيقوات جوچاچون بياسارفوبت انقبو بدقيت تملا 12 ቅርጫ ድቄት ተገኘ የዘይቱ ንቃም በተአምራቱ ሞሉት በዚያ የቅዱስ ሚካኤል ዝክር ተዘከረ ፍሳጽዮን 7 ዓመት ስኪሞላቸው ድረስ አባታቸው ጸጋዛብ የቤተ ክርስቲያንን ትምህርት ያስተማሩ አሳደጓቸው መዝሙረ ዳዊትን በቤተ ክርስቲያን የሚነበቡ መጻሕፍትን ብሉይና ሐዲስ ኪዳንን ህጋቸውን ከመጠበቅ ጋር አስተማሩአቸው እግዚአብሔርን መንፈስ ከርሳቸው ጋር ነውና የነገሯቸውን ፈጥነው ይይዛሉ ሲማሩ ቀድሞ የተማሩ ይመስል ነበር አባታችን ህጉን በመጠበቅ የጸና እግዚአብሔርን በመፍራትና በማምለክ የተጌጡ ሆነው አደጉ ነገራቸውን በሰሙ መልካቸውን ባዩ ሁሉ ዘንድ የተወደዱ ሆኑ ያጋንንትን ውጊያ ለማሸነፍ አብዝተው ከመጸለይ ጋር ጾምን መጾምን ጀመሩ ትዕግስትን ገንዘብ አድርገው ያዙ አባታችን አሁን 15 ዓመት ሆኗቸዋል ብፁዕ አቡነ ጌርሎስ ወይንም ቄርሎስ ገና ከግብጽ መጥተው በኢትዮጵያ ጳጳስ ሆነው የነበሩበት ወቅት አባ ብንያም ሊቀ ጳጳስ የነበሩበት ዘመን አባታቸው ጸጋዛብ ልጃቸው ፍሳጽዮንን ወደ ጳጳሱ ወደ አባ ጌርሎስ ወሰዷቸው መልአኩ ቅዱስ ሚካኤል አስቀድሞ በመንፈቀ ሌሊት ላቡነ ጌርሎስ ነገ ወደ አንተ የተመረጠ ልጅ ይመጣል በእግዚአብሔር ዘንድ የከበረ ነው ፈጥነህ ዲቁና ሹመው ብሎ ነግሯቸው ነበር
أبا جيرلوس ملاكو ينقرات شو نقرونت اندهون أوكو كداسي سرتو فساس يونن كرسات شو غاريزو قبتو ديكون ناشو مواتشو فساس يون تسنان توادقو بمنفس كدوس قولم مسو باكابابيا اللون فرس مكامت أوري مادنن كستمور ورن يمساس اللون تمرت تمارو አንድለት ከባልንጀሮቻቸው ጋር ሆነው ቀስት በመወርወር አውሬ ማደን ላይ ያሉ ከልጅነት ጀምሮ የሚከተላቸው ቅዱስ ሚካኤል ተገለጸላቸው ፍጻጽዮን ባዩት ጊዜ ደነገጡ ከንግዲህ አውሬ አዳኛት ተሆንም ወንጌልን ያስተማርክ ህዝቡን የምታድን ተሆናለህ ሙቴ ማስነሳት ድዊ የመፈወስ አጋንንትን የማውጣት ጸጋት ሰጥቷል ስምህም ፍሳሐጽዮን አይሆንም ተክላይማኖት ይሁን እንጂ አላቸው ተክላይማኖት ማለት ተክለአብ ተክለወልድ ተክለመንፈስ ቅዱስ ማለት ነው ጌታችን ኢየሱስ ክርስቶስም ለአባታችን ተገለጸላቸው ሐዋርያት ወዳልደረሱበት ህዝብ በመምህርነት እልክህ ዘንድ በሚካኤል ቃል አዲስ ስም አወጣውልህ አዲስ ሐዋርያ አድርጌሃለሁ አላቸው ቅዱስ ጳውሎስን ካሳዳጅነት አመጡ ሐዋርያ ያደረገ አምላካችን ኢየሱስ ክርስቶስ አባታችንንም አዲስ ሐዋርያ አድርጎ ሾማቸው አባታችን ተክለ ሃይማኖት በንጽህናና በቅድስና ጸንተው ኖሩ በዚህ ዓለም ፍቅረ ገመድ አልተያዙም ሰውነታቸው እነተን ነገር በመውደድ እግዚአብሔርን በመፍራትና በማምለክ የተጌጠች ሆነች አባታችን ተክለ ሃይማኖት 22 ዓመት ሲሆናቸው አቡነ ጌርሎስ ዘንድ ሄደው ቅስናን ተቀበሉ አባታቸው በሚያገለግሉበት ደብር በርጋታና በትህትና ማገልገል ጀመሩ የሐዋርያትን ሥራ ይከተሉ ጀመር ወንጌልን ለማስተማር መከራ መስቀሉን ለመሸከም በክርስቶስ ስም ሰማዕት ለመሆን ስለ መንግሥተ ሰማያት ለመመስከር ፈጥነው ወጡ በመጀመሪያ እናታቸው እግዚአብሔርያ በመቀጠል አባታቸው ጸጋዛብ ሲያርፉ ሀብታቸውን ለድሆችና ለአብያተ ክርስቲያን ሰጥተው በራቸውን እንደተከፈተ ተተወጡ የመንግስተ ሰማያት በሮች እንዲከፈቱላቸው ቤታቸው እንደተከፈተ ተተው ወንጌልን ለማስተማር ፈጥነው ወጡ ጌታ ሆይ እንግዲህ ችግረኛ ነኝና ለኔ አላንተ ረዳት የለኝም ደካማ ነኝና አድነኝ ለመውደቅ ስፍገመገም ደግፈኝ አንተ መጠጊያዬ ሁነኝ እያሉ አባታችን ተክለ ሃይማኖት ከቤታቸው ወጥተው ሄዱ የሚቀድመውና የሚከተለው ሳይኖር ወደ ሰልፍ እንደሚገባ አርበኛ እንደ ትጉህ ገበሬ ቃለ እግዚአብሔርን ሊዘሩ ወንጌልን ሊያስተምሩ ሀብታቸውን በመናኔ ለወንጌል አገልግሎት ለሐዋርያነት ግብር ተተወጡ መነነ መነነ ተክለ ሃይማኖት መነነ አሰረ ወንጌል ደገነ ወበጸሎቱ ዓለም አዳነ በደረሱበት አገር ሁሉ መንግስተ ሰማያት ልትሰጥ ቀርባለችና ጌታ ባስተማራት ወንጌል መኑ ይያሉ ይሰብካሉ በእግዚአብሔር ስም የሚያደርጓቸው ታምራትን አይተው ሁሉም በኢየሱስ ክርስቶስ የባህሪ አምላክነትና አዳኝነት ያመኑ ተከተሏቸው ወደ አምልኮ ተጣዖት የምትወስድ የኃጢአት ምክንያት የሚሆን ሥራን ትተው በቀናች ሃይማኖት ጸኑ በዚህ ወቅት ቡልጋና አካባቢው በጣዖት አምልኮ የተከበበ ነበር ለንጨት የሚሰግድ ለድንጋይ የሚሰግድ በባህር የሚያመልኩ መዳሃኒት የሚቀምሙ ጠንቋዮች ነበሩበት አባታችን ተክለ ሃይማኖት ስለ አካባቢው ሲሰሙ ቸይ የምትባል ወንዝን ተሻክረው ከተታገቡ የአካባቢው ህዝብ ካምልኮተ እግዚአብሔር ወጥቶ ግብሩን ደንስሳ ሆኖ አገኙት እግዚአብሔርን አያውቅም ነበር
ساچوم يهنن يتناك اسراسي سروايتو يجيتاچن يييسوس كريستوس النگري نگرواچو يگسسواچو نبر حزبو گن التقبلاچو بتلات نت تنساباچو انجي سلا كريستوس انداي ناگرو سلا انجيل انداي مسكرو الواچو بفصوم امنت اباتاچن تكلا يمانوت گن سوچو ودمياملكوبت زاف هيدو بزعفو يادر سيطان اني فتاريا چونين يميل دمس يوطال حزبولو لزيازا في سقدو اللتال يود دون يسوو اللت نبر اباتاچن تكلا يمانوت كهاجر يوسو وشكار ودزعفو بك الربو جيزي بزعفو لا يادر سيطان ياغوار را چوه يهنن انگداسو ودنيا تامتو تيالة چوه اباتاچن ناركو هاجر يو ودميا ملكو تزعف كربو تكلا يمانوت كن فيتات شون ودى مسراك ملسو اجات شون زرگتو بتمستو سلوغنو اجات شو ودى اجزافير يلمنو نبر عبيتو بفترت لا يمي سلتنون يهنن سيطان كغرو اجات شن بتاشت عللن عبيتو يهنن سيطان ناواردو زوتر يردهال بلهين اگر كنين يملاك تلو عالك آيوهنون كدوس ملاك ميكايل اللاكلين يزينم سيطان حفرتون قلت بيت كيتا اقزياب هيروي مقباريان تنه بزيخ بتسب السو سووش فيت سميه التاوك سراهي قلت كيتا هوي انت تالداك اندوهن كيوك ويالو يسأليو نبر هزبو ودم يعمل كبت زاف تملسو سيطان بانچار رو يتناقره هزبون يمياست بشانچي زاف اني بمسك دلتنا بمامنو بيسوس كريستوس سمازشالو هزبو يكزياب هيرن هايلي ايزن تنقلش ودنيني الوات هزبو لزافو سيسكد يازاف كسرو تنقلو اندقرن يايتو ناچفة اباتاچن تكلا يمانو تبالو بتمتو قومه يسنافج قنطات يميحال امنت بينوراچو يهنن شولا تنقله ود بحر تتكل بتلوت يتعززلاچوال اندال گيتا بونگيل بزافو يادر سيطان انت كفو سو كانت وديت ششاللو ملوان يصلالشن اوراجايتو كلها يبقهم زاريم بارياوچ يلتقماينو ياله ياغوارا ياله قسچوه يانجيزي قدوس ميكايل اندى مبرق يابرى كسماي وردو سيطانون انقو يازو ميكايل جيزي سايدر سندات تاتفان ايالة سيطانو جوه كنجدي ودي يساو ودال بتال درسم ايالة جوه ياغرو سوو چولو ودى اباتاچن ودى تكلاي مانو تمتو يهوث برهان اباتاچن هوي ودى ميودد يونجيل قدان امران ايالو كغراتشو سر ودكو قدوس يوحنس برايو يكزيافير ملاك لبيتا كريستيانو عالقا لبيسكو بوسون ده تناقرو انهو متو باقرو چفيتي ساقدو زند انهم اندو دد كوياوكو زند عادر قاتشو عاللون داله كاقراتشو سر متو ودكو يوحنس راي مرافسوس كتر زدن هزبولو تسباس سبه بزو سووچ وندوچم سيتوچم شماغليوچنا حصانات بوتاس كتباتچو درس تسباسبو زيافير باباتاچن اج يادرگون دنق سرا تامرات سمته ينبرو حلو انيام انت يمتاملكون املاك امننال الواچو اباتاچن تكلاي مانو تنستو مئصات ودمتبال ونز وردو وهاون باركو باب بولد بمنفس قدوس سما طمقواچو بزيالت لكتت حزب تالاك دهنه تدرگه بفصوم لباچو امنو بهزبو لاي يگزيافير منفس اندرگ وردو سيارفباچو اباتاچن تكلا هيمانوت يايو نبر اباتاچن تكلا هيمانوت ونگيلن ياستمارو سلا يسوس كريستوس يمادان سرا يمسكرو بهيمانوت انديصنو ادرگواچو اباتاچن تكلا هيمانوت يتيبر بمتبال بندگن اوراجا بيتا كريستيانن سرو بمسكال سم تابوت ناس قبتو سرايك ايس هونو قداسي قبو لازوم يه يسوس كريستوسن كبور سغاننا قدوس دماك قبلو اچو بزياغر بزياجكن فسوم دستات درغ هزبولو سلاسين بمامن يتغيطو يتشلمو هونو
አባታችን ተክለ ሃይማኖት በትውልድ ቀያቸው በዞረሬ ወዳሉ ካህናት ልከው በዚያች ቤተ ክርስቲያን እንዲያገለግሉ ካህናትን አስመጡ። አባታችን ተክለ ሃይማኖት በከተታ አውራጃ ወንጌልን ያስተማሩ 3 አመታት ቆዩ። እግዚአብሔር ከርሳቸው ጋር ነበረና ቅዱስ ሚካኤል በስራቸው ሁሉ ይረዳቸዋል። አባታችን ተክለ ሃይማኖት ብዙ ሰዎችን ወደ ክርስትና መጧቸው። ሐዋርያው መነኩሴ አባታችን ተክለ ሃይማኖት በከተታ በእግዚአብሔር ስም ብዙ ድንቅ ተአምራትን አደረጉ። አባታችን ተክለ ሃይማኖት በጾሞራት የክብስ ወደምትባል ገዳም ገብተው ይጾማሉ። ከሰንበት በስተቀር ምንም ምን አይቀምሱም። በሰንበት የሚመገቡት የዱር ቅጠል ነበር። ሰውነታቸውን ቀጧት። ከጾም ውጭ ወደ ህዝቡ ተመልሰው ሃይማኖትን ያስተምሯቸዋል። ቅዱስ ጳውሎስ እንደሆነው በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጾም ቆየው። 2 ቆሮንቶስ ምዕራፍ 11 ቁጥር 27 በሚውሉበትና በሚያድሩበት ከርሳቸው ያልተለየ ቅዱስ ሚካኤል ይመራቸዋል። ዘውትር ከርሳቸው አይለይም። ተሰውሯቸው ሳይሆን በግልጽ እየታየ ይመራቸዋል። ነብዩ ዳንኤልን እንደረዳው ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ እንዳለ፣ ካለቆቻችሁ ከሚካኤል በቀር ማንንም የሚያጽናናኝ የለም እንዳለ አባታችንን ይረዳ ያጽናናቸው ነበር። ከሶስት አመት በኋላ ከሰማይ ተክለ ሃይማኖት ተክለ ሃይማኖት ብሎ ሲጣራ ሰሙ። የእግዚአብሔር ጥሪ ነበር። ብዙዎችን ወደ ክርስትና ታመጣለህና ተነስተህ ወደ ዳሞት ሂድ አላቸው። አባታችን ተክለ ሃይማኖት በእግዚአብሔር ጥሪ ዛሬ ወላይታ ተብላ ወደምትጠራው ወደ ዳሞት ሄዱ። አባታችን ተክለ ሃይማኖት ለእጃቸው በትር ለእግራቸው ጫማ ሳይዙ ሄዱ። የሐዋርያት ግብር ስለሆነ በብርሃን ሰረገላ ተቀምጠው ሄዱ። የኢየሱስ ክርስቶስ ጌትነቱን የምትናገረውን ወንጌል የደቡብ ሸዋን ክፍለ ሀገር ሁሉ እየዞሩ አስተማሩ። ወደ እነ ስድስቴ ወርደው ውፋት ወደሚባል ወደ ታላቅ ተራራ ቢወጡ በተራራው ላይ አጋንንት ሲደነፉ አገኟቸው። እንደ ውሻ እንደ ጉርጥ ይጫጫሉ። በምሽት ያገሩ ህዝብ ያመልኳቸዋል። አባታችን ተክለ ሃይማኖት ወደ እነርሱ ቀርበው በትዕምርተ መስቀል አማተቡባቸው። ያን ጊዜ በነፋስ ፊት እንዳለ ጢስ በነው ጠፉ። አባታችን ግን ሌሊቱን በሙሉ በዚያ ተራራ ላይ ጸሎት ሲያደርጉ አደሩ። ሲነጋ የዳሞት ህዝብ ለአጋንንቱ ሊገብር ምግብና መጠጥ የሚሰዋ ላም ይዘው ወደ ተራራው ወጡ። በተራራው ላይ የነበሩት ግን ብፁዕ አባታችን ብቻ ነበሩ። ህዝቡ ተራራው ላይ ወጥቶ ለአጋንንቱ ይሰግዳል። ብፁዕ አባታችን ግን ስለምን ለአጋንንቱ ትሰግዳላችሁ አሏቸው። በንስሐ ተመለሱና ለእግዚአብሔር ስገዱ ብለው ወንጌልን መሰከሩላቸው። ህዝቡ ካልሰገድንለትና ካልሰዋንለት ልጆቻችንን ይገልብናል ብለው ፍርሃታቸውን ገለጹላቸው። ተክለ ሃይማኖትም እኔ አየው ዘንድ ወዴት አለ አሏቸው። በሌሊት እንጂ ቀን አይታይም፣ ግን በዚህ ተራራ ላይ ይኖራል አሉ። ህዝቡ እሳት ለብሶ በጅብ ተቀምጦ እንደ ክረምት ነጎድጓድ እያሰማ ይመጣል። በጅብ የተቀመጡ ብዙ ሰዎች በግራና በቀኝ ይከቡታል። ሁሉም በአፋቸው እሳት እየተፉ ይመጣሉ አሏቸው። ብፁዕ አባታችንም በእውነት የሄድኩስ ነው፣ ከፈረሶቹም እርሱ ይረክሳል አሉ። ብፁዕ አባታችን እስኪመሽ ድረስ እንጠብቀው፣ እኔ ካሸነፍኩት ለእኔ አምላክ ለእግዚአብሔር ትሰግዳላችሁ፣ እርሱ ካሸነፈኝ ለእርሱ እሰግዳለሁ አሉ። ሕዝቡ ሁሉ ተስማማ። እስኪመሽ ድረስ ጠበቁት። ሲመሽ በጅብ ተቀምጦ የሚያመልኩት ጋኔን መጣ። አባታችን ተክለ ሃይማኖት ተነስተው በመስቀል አማተቡበት። ጋኔኑ ከተቀመጠበት ጅብ ላይ ወድቆ እያጓራ እንደ ጢስ ተኖ ጠፋ። ከእርሱም ጋር ያሉት አጋንንት ከቦታችን አስወጥቶ የሚያሳድደን ይሄ ማን ነው እያሉ እየተጫጫሁ ተበተኑ።
እዚህ ሀገር ሰዎች ይህንን ባዩ ጊዜ አምላክህ በእውነት ሁሉን የሚያሸንፍ ኃያል ነው ይላሉ ደንግጠው ካባታችን እግር ስር ወደቁ በወደደን በርሱ ካሸናፊዎችን በልጣለን ብሎ ጳውሎስ ለሮሜ ሰዎች እንደነገራቸው ነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጠዋችሁ ብሏልና ጌታችን ኢየሱስ ክርስቶስ ተክለ ሃይማኖት ክቡር ዘኢትዮጵያ ማይቶት እምላይ ላይ ዛብ ሰዳዴ ጽልመት በጽላሎት ከባኒም ገጸሞት ክቡር አባታችን ተክለ ሃይማኖትም ለሕዝቡ ወንጌልን አስተማሯቸው አምላካችን ፍየልና ላም ልትሰውለት አይፈልግም የላም ሥጋ አይበላም የፍየል ደም አይጠጣም በመገዛት ስገዱለት በእውነት አምልኩት እርሱ ብቻ ፈጣሪ ነው ሌላ አምላክ የለም እርሱ ብቻ ጌታ ነው እርሱ ይገላል እርሱ ያድናል ይያሉ ስለ ኢየሱስ ክርስቶስ መሰከሩ ሌሎችንም ድንቅ ተአምራትን አደረጉ ብዙዎች በሳቸው እጅ እግዚአብሔር ያደረገውን ድንቅ ተአምራት ተመልክተው ተደነቁ አባታችን በረከትህን እንቀበል ዘንድ ባርከን ይያሉ ከተክለ ሃይማኖት እግር ስር ወደቁ በሉ በእግዚአብሔር ስም አምናችሁ ተጠመቁ ብለዋቸው በአብ በወልድና በመንፈስ ቅዱስ ስም አጠመቋቸው እግዚአብሔር በቅዱሳኑ ላይ ድንቅ ነው እንዳለ ቅዱስ ዳዊት በመዝሙሩ ዘጠኝ ወር ያህል ከነርሱ ጋር ቆይተው ወደ እናርታ አውራጃ ሄደው አስተማሩ የጣዖታትን ቤት አፈራረሱ የሰታልና የዊጽን ወንዝ ተሻግረው ወደ ውራጌ ሄደው ቢላት ወደሚባል ተራራ ደረሱ አካባቢው በጠንቋይ ንጉስ የሚመራ ነበር በዚያ ገብተው ወንጌልን ያስተማሩ ህገ እግዚአብሔርን ተላልፈው ለጠንቋይ ያደሩትን ሁሉ ገሰጿቸው ነገር ግን አባታችን ተክለ ሃይማኖት በዚህ ከፍተኛ ተቃውሞ ገጠማቸው ደም ካፍና ካፍንጫቸው እስኪወጣ ድረስ ደበደቧቸው አጥንታቸው እስኪደቅ ድረስ መቷቸው የሞቱ ሲመስሏቸው ከተራራው ስር ጣሏቸው ቅዱስ ሚካኤል ግን እንደገና አጽንቶ አስነሳቸው በድካም አብዝቼ በመገረፍ አብዝቼ በመታሰር አትርፌ በመሞት ብዙ ጊዜ ሆንኩ አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ ብሎ ቅዱስ ጳውሎስ መከራውን እንደነገረን ብፁዕ አባታችን ተክለ ሃይማኖት በእግዚአብሔር ኃይል ተነስተው ዳግም ያንን የጠንቋይ ንጉስና ያካባቢውን ህዝብ ይገስጹ ጀመር በእግዚአብሔር እመኑ ይያሉ ያስተምራሉ ነገር ግን የዚያ ንጉስ አሽከሮች ዳግም መከራ በዙባቸው በመጨረሻ ግን አልመለስ ያሉትን ህዝብ እንዳይማር እንቅፋት የሆኑትን ጠንቋዮቹንና ጋሻ ጃግሬዎቹን መሬት ተከፍታ እንድትውጣቸው ጸለዩ አንቺ ምድር እኒህ ክፉ ሰዎች ተከፍተሽ ትውጫቸው ዘንድ በእኔ ቃል አይደለ በእግዚአብሔር ቃል አዝሻለሁ እያሉ ጸለዩ መሬት ተከፍታ አቤሮንንና ዳታንን እንደዋጠቻቸው እኒያን ጠንቋይና ከሃዲ ንጉስ ሁሉ አጠቻቸው የዳሞት ንጉስ ሞቶሎሚ እግዚአብሔርን አገባለው ብሎ ባሰበበት በሰርጉለት ቅዱስ ሚካኤል በመብረቅና በብርሃን ተገልጦ ሲሰነጥቀው ስላየ አእምሮ ታውቆ ይኖር ነበር የቢላቱ መስፍን ንጉሳችን ሞቶሎሚ አእምሮ ታውቋልና ፈውሱልን ብሎ ለአባታችን ለተክለ ሃይማኖት ነገራቸው አባታችን ተክለ ሃይማኖት ወደ ዳሞት ከመስፍኑ ጋር አብረው ተሄዱ ሞተሎሚ ግን አባታችን ተክለ ሃይማኖትን እንዳየ በቅርጫት ከቶ በጦም ግራሪያ ገደል እንዲጥሏቸው አዘዘ ነገር ግን ቅዱስ ሚካኤል በክንፉ ስለጠበቃቸው ከገደል ተጥለው ምንም ሳይሆኑ ወጡ አባታችን ተክለ ሃይማኖት ተመልሰው ሞተሎሚ ፊት ቆመው የእግዚአብሔርን ክብር ይመሰክሩ ነበር ዳግም ሞቶሎሚ የላካቸውን ሰዎች ባለማመኑ ሌሎችን በተመሳሳይ ትዛዛዞ ከአስር የአይን ምስክሮች ጋር ላከ ነገር ግን አሁንም በሰላም ከገደሉ ወጡ
ይህንን ድንቅ ተአምራት የተመለከቱ የዳሞት ህዝብና የተላኩት አስሩ ምስክሮች በተክለ ሃይማኖት አምላክ በእግዚአብሔር አመኑና ክርስትናን ተቀብለው አምልኮተ ጣዖትን ተው። አባታችን ተክለ ሃይማኖት ከጠንቋዮች ጋር እንደ ነብዩ ሙሴ ተከራክረው በማሸነፍ ሙት በማስነሳት ሞቶሎሚን አሳምነው ካጠመቁት በኋላ ንጉሱ ለቤተ ክርስቲያኑ ብዙ ርስትና ገንዘብ ሰጠ። አባታችን ተክለ ሃይማኖት ክርስትናን በማስተማር 12 ዓመት በዳሞት ቆዩ። ባጼ ይኩኖ አምላክ ዘመን ከግብጽ ተሹሞ የመጣ ጳጳስ አልነበረም። ለአባታችን ለአቡነ ተክለ ሃይማኖት ዲቁናና ቅስና የሰጠው አቡነ ጌርሎስ ካረፉ በኋላ ጳጳስ ከግብጽ ማምጣት ለረጅም ጊዜ ተቋርጦ ነበር። አጼ ይኩኖ አምላክ ጳጳስ ለማስመጣት ከግብጽ ሱልጣን ጋር በየመኑ ሱልጣን በአምዳዲን በኩል ይጻጻፉ ነበር። ነገር ግን በይፋት በኩል የነበረውን ያዳል እስላሞችን ንቅናቄ በመደገፍና ሱልጣኑ ጳጳስ ተሹሞ እንዲመጣ ባለመፍቀዱ ሀገራችን ያለ ጳጳስ ነበረች። በዚህ ወቅት በሸዋና በደቡብ ኢትዮጵያ በስብከተ ወንጌል ሥራ ላይ የነበሩት አባታችን አቡነ ተክለ ሃይማኖት ለአዳዲስ አብያተ ክርስቲያናትና በሞቶሎሚ ጊዜ የጠፉትን ለመተካት ታቦት የሚባርክላቸው ሊያገኙ አልቻሉም ነበር። በዚያ ዘመን በተለያዩ አካባቢዎችና ሀገሮች እየዞሩ በማስተማር የተመሰገኑ በተአምራታቸው የተወደዱ ሐዲስ ሐዋርያ ብርሃን ዘኢትዮጵያ የተባሉ አባታችን ተክለ ሃይማኖት ብቻ ነበሩ። አባታችን ተክለ ሃይማኖት ወደ እግዚአብሔር ቢጸልዩ በሊቃነ ጳጳሳት እንደሚሾሙት ሌሎች ጳጳሳት ሳይሆን አንተን ግን እኔ ሾምኩ በማለት እግዚአብሔር አምላክ ሾማቸው። በዚህ ሰማያዊ የጵጵስና ስልጣናቸው ሜሮን አፍልተው ታቦታትን ባርከው አያሌ አብያተ ክርስቲያናትን ተክለዋል። የኢትዮጵያውያን ሊቃውንት በአንድ ልብ የተስማሙባቸው ታላቅ አባት። እግዚአብሔር ሌሎች ጳጳሳት ተሾመውበት በማያውቁት ሥርዓት ቀብቶ ሥልጣን የሰጣቸው ቅዱስ አባት ሐዋርያው መነኩሴ ብፁዕ አቡነ ተክለ ሃይማኖት። አባታችን ተክለ ሃይማኖት ወደ አማራ ምድር ሄዱ። አጋንንት ያደረባቸውን ድውያንን እየፈወሱ ሕዝቡን ወንጌልን እያስተማሩ በአባታችን በአባ በጸሎተ ሚካኤል ደብር በደብረ ጎል በዋሻ ውስጥ ተቀመጡ። የታምራታቸውን ነገርና የትሩፋታቸውን ዝና በአማራ አውራጃ ሁሉ ተሰማ። ደውያቸው ልዩ ልዩ ሆነና ህመምተኞችን ሁሉ ብፁዕ አባታችን እጃቸውን በላያቸው እየጫኑ ያድኗቸው ነበር። ያመኑት እንደሚያደርጉት እጃቸውን በድውዮች ላይ ይጭናሉ እነርሱም ይድናሉ ብሎ ጌታችን በቅዱስ ወንጌል እንደነገረን የደብሩ መነኮሳትም በስራቸው ተገርመው ይህንን ያደረገን እግዚአብሔርን ያመሰግኑ ነበር። ብፁዕ አባታችን በዳዊት መዝሙር በነቢያት ምስጋና ሌሊትና ቀን ይተጋሉ። በእያንዳንዱ መዝሙር 10 ጊዜ ይሰግዱ ነበር። በየቀኑ ያለማቋረጥ ከጸሎት ጋር 3650 ጊዜ ይሰግዳሉ። ከዚህ ጋር የወፍጮውንም ሥራ ከአርደቱ ጋር ያስተጓጉሉም ነበር። ለገዳሙ መነኮሳት በሥራ ጊዜ እንደ ጆሮና እንደ ዓይን ሆነውላቸው ተቀመጡ። ሁሉም ተክለ ሃይማኖት ይህንን አድርግልኝ፣ ተክለ ሃይማኖት ተከተለኝ፣ ተክለ ሃይማኖት አግዘኝ፣ እርዳኝ፣ ይህንን አበጅልኝ ይሏቸው ነበር። ያለ መታከትና ያለ ብስጭት ለሁሉም እሺ ይሉ ነበር። በየሳምንቱ 3 ቀን 5 ቀን ያከፍሉ ነበር።
ميكائيل يمراچو ببرهان عمدونو ابا يسوس مواهاگر حايك درسو ودبون يمشاگرو بت مركب على اسفل لگاچوم يملاك تالك اكدوس ميكائيل بحارون يرگت تغلط او بمتايت تكتلين يالاچو بسو اباتاچن ودو هاو گبتو تكتلوت ببحارو لاي اندمريت يترامدو ودبيت كريستيانو گبو قدس بيتروس كتان كوايت وردو بغروچو يترامد ببحارو لاين دهيد ابا يسوس موا ياباتاچنن ممتات سيسمو كمن براچو تنستو تقبلواچو يبسو اباتاچن يابونتك لايمانوتن يفيتاچون برهان يادرباچون صقاسيايو ابا يسوس موا تدنقو يملاكت يكدسنا چو مساليميون يمنكوسنا اللبس على بسواتشو بتهتنا نابدكام كزيانو بيسام منتو ياكفلو نبر كهودنا كقدامي بكر اهلايك امسوم يداويتن مزمور بمعالتنا بلليت تكتو يدق مالو سونتا چون بسكدت بسوم يادف موتال الاتلت دكامنا تقاتي يج امرو بزو زمن بايك استيفانوس نورو قدوس باولوس اندمسكره سلا كريستوس بدكام بمنجلاتاتم بچگرم بسدتم بچنقتم دسيلينال سدكم يانغيزي هايلينانين ناندال بزي تغات كاغزيافير يتعززا قدوس ميكائيل دنگت نتقو ود سماي اوطاتچو اسك ثلاثنياو سماي درس قدوس باولوس اندتنطق نبيو إسحاقياس إغزيابيرن برجمنا كف بالا زوفان لاي تقمطو اياوت اندال اباتاچن تكلايمانوت بإغزيابير زوفان فيت قربو قدوسان ملائكت سيامسغنوت تملكتو كزوفانو كفله كاراتو كهانات غار يهون يميل قال سيوت اسمو يورق صنايزو كاراتو كهانات غار بسما ياطنو جمر هم استنيا هونو بمايتابل قالو املاكاچن يسوس كريستوس ياو يونه قال كيدان گبالاچو اندودد كني ودهالو سمهن لول كبور ادرگوالو بصلوته يميتامنو سو كله سلانته يدنال متاسبيهان يادرگه اني بسماينا بمدرا كبروالو بلو قال كيدان گبالاچو አባታችን ተክለ ሃይማኖት ከሰማይ ወደ ቀድሞ አኗኗራቸው ተመለሱ የሰማዩን መንግስት ካዩ በኋላ በሰማይ በሚኖረው በፈጣሪያቸው ፍቅር እንደሳት ልባቸው ነደደ ዘወትር የዳዊትን መዝሙር ሌሎችንም የነቢያትን የሐዋርያትን መጻፍ ያነቡ ነበር ለሊትና ቀን አይተኙ ያለማቋረጥ ያመሰገኑ ይጸልያሉ አባታችን ተክለ ሃይማኖት በሃይቅ 10 አመት ያህል ኖሩ ከዚያ ተነስተው ወደ ትግራይ ምድር ዳሞ ወደሚባል ተራራ ወጡ አቡነ አረጋዊ ገዳም በደብረ ዳሞ ከአባ ዮሐኒ ጋር ተገናኙ በዳሞ ተራራ ላይ በጾምና በጸሎት አባታችን ተክለ ሃይማኖት 12 አመት ተቀመጡ ከአስራ ሁለት አመት በኋላ ከደብረ ዳሞ ወጥተው ወደ ሌሎቹ የትግራይ ገዳማት ሊሄዱ ተነሱ በገመድ የሚወረደውን የደብረ ዳሞን ገደል ለመውረድ ሲጀምሩ ሰይጣን ገመዱን በጠሰባቸው በዚህ ወቅት አባታችን ተክለ ሃይማኖት 6 የጸጋ ክንፎች ተሰጣቸው በእነዚያ ክንፎች እየበረሩ የደብሩ መነኮሳት ያያዩአቸው በሰላም ደረሱ ነብዩ ኢሳያስ እግዚአብሔርን በመተማመን የሚጠባበቁ ግን እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም እንዳለ አባታችን ተክለ ሃይማኖት በተሰጣቸው የጸጋ ክንፍ ወረዱ ጸሎተኛው ቅዱስ አባት ተክለ ሃይማኖት ክንፍን የተሸለም ክንደ ሰማይ መላክ ክንፍን የተሸለም ክንደ ሰማይ መላክ ሐዋርያው መንፈስ የመረጠ ስላሴ ሐዋርያው መንፈስ የመረጠ ስላሴ ማስተበቀውና ጽድቅ የነፍሴ
زافو سيمنكل عملاك تبالب وطلو ميم سيافر تلك سوني نعلم يتكل يزنو تبزونو ميسترو سدسكن فاوتا بيكورتا ندرو سدسكن فاوتا بيكورتا ندرو عواري عام نفسي ከጊዜ በኋላ አባታችን ተክለ ሃይማኖት ባረፉበት በዚያ ቦታ ቤተክርስቲያን ተተከለ። አባታችን ተክለ ሃይማኖት ወደ ዋሊ ገዳም ገብተው የተሰወሩትን መነኮሳትን አግኝተው ሰላምታ ሰጧቸው። ከዚያ ተነስተው ወደ ሃውዜን ገዳም ሄዱ። ባውዜን ገዳም ከመነኮሳቱ በረከትን ተቀብለው እርሳቸውም ባርከዋቸው እየተዘዋወሩ ትግራይንና አካባቢዋን ባረኩ። የብርሃን አምድ እየመራቸው ኢየሩሳሌም ደረሱ። ጌታችን ኢየሱስ ክርስቶስ ከተወለደበት ቦታ ከገሊላ እስካረገበት እስከ ደብረ ዘይት ድረስ ደረሱ። ወደ ዮርዳኖስ ወንዝ ገብተውም ተጠመቁ። በዮሐንስ የጴጥርክና ዘመን ወደ ግብጽ አስቄጥስ ገዳም አለፉና በዚያ ካሉት ሽማግሌዎች ተባረኩ። ወደ ሲያት ገዳምም ገቡ። በዚያ የሚኖሩ ቅዱሳን አባቶችን ሰላም አሏቸው። አባ ዮሐንስ አምስተኛ ከግብጽ ሲመጡ አባታችን ተክለ ሃይማኖት የጵጵስና ስራቸውን እየሰሩ ነበር። ይህንን የሰሙት አባ ዮሐንስ በሹመት ምክንያት ይጣላኛል ብለው መተህን ነጋገር ሲሉ መልእክተኛ ለአባታችን ላኩባቸው። አባታችን ተክለ ሃይማኖት ትህትና ልማዳቸው ነውና እኔ አንድ ምስኪን ከጳጳስ ጋር እንደምን ነጋገራለሁ ነገር ግን ትእዛዝ ለመፈጸም ስለሄዳለሁ ብለው ሄዱ። ጳጳሱ አባ ዮሐንስም በከፊል የኢትዮጵያ ግዛት ጳጳስ ሆነውና አገልግል ቢሏቸው አሁን ማርሶ ከመጡ እኔ ወደ ባቴ ገባለሁ ብለው እንቢያሉ። ተሰናብቷቸው ደብረ ሊባኖስ ገቡ። አባታችን አቡነ ተክለ ሃይማኖት እድሜያቸው ወደ 70ዎቹ አጋማሽ ሲጠጋ ገዳማዊ ቦታን ለመመስረት ወደ አሰቦ ወይንም ደብረ ሊባኖስ ገዳም ገቡ። ደብረ አሰቦ ወይንም ደብረ ሊባኖስ ያቡነ ሊባኖስ የጥንት ቦታ ነው። አባታችን ተክለ ሃይማኖት ደብረ ሊባኖስ ሲመጡ ሐራስ የተባለ ጠንቋይ ቦታውን ወስዶት ነበር ያገኙት። ወደ ዋሻው ሲገቡ እግዚአብሔርን በጠራውት ጊዜ ከጠላቶች ሄደናለሁ የሚለውን የዳዊትን መዝሙር እየጸለዩ ነበር። ሐራስም ይህን ሰምቶ አካባቢውን ጥሎ ጠፋ። አባታችን ቦታውን ባርከው በ1267 ዓመተ ምህረት ደብረ ሊባኖስን ባት አደረጓት። ተክለ ሃይማኖት አቡነ ለደብረ ሊባኖስ አምዳ ማዛ ፍቅር ከይምስ ከመጽጌ ረዳ ለኢትዮጵያ ባውዳ። አባታችን ተክለ ሃይማኖት በዚህ ገዳም በተጋድሎ መኖራቸው በየአካባቢው ስለተዘማ ብዙ መነኮሳት ተሰባሰቡ። አባታችን ተክለ ሃይማኖት መቤታችንን ይወዱ ስለነበር የዋሻውን እኩሌታ በሰሌን ጋርደው ታቦተ ማርያምን አኑረው ነበር። በባታቸው በጸሎት ኃይል ከዋሻው ውስጥ ውሃ ፈለቁ። ያ ውሃ ዛሬ ድረስ የተክለ ሃይማኖት ውሃ ይባላል። ያባታችንን ዝና የሰሙ ሁሉ ወደ እርሳቸው እየመጡ የምንኩስናን ቀንበር ይሸከሙ ነበር። ከአባታችን ጋርም ይኖሩ ነበር። አባታችን ተክለ ሃይማኖት በደብረ አሰቦ ወይንም በደብረ ሊባኖስ 29 ዓመታት ያህል ቆዩ። አባታችን ተክለ ሃይማኖት ሰውነታቸው ደከመ፣ ለርጅናም ደረሰ። እንደ ቀድሞ ወንጌልን ማስተማር ባይቻላቸው በአንድ ስፍራ መቆምን ወደዱ። ኳሻ ገብተው በፍጹም ጾምና ጸሎት ተወሰኑ። በትር በእጃቸው ሳይመረኮዙ እንደ ተተከለ አምድ ቆመው ጸለዩ። ከባት ሳይወጡ ሌሊትና ቀን ጸለዩ። እንዲህ ባለ ገድል ብዙ ዘመን ኖሩ። ብዙ ቁመት በማብዛታቸው አንዲቷ የእግራቸው አገዳ ተሰበረች።
دك أمزامورتو بچارك تاكل لوك أبروات أباتا چنتك لايمانوت كن باندي تقراتشو سبات تامتك وموز اللي جيتا چني يسوس كريستوس لأباتا چنتك لسولاتشو مك أدادم كن چرسك هايمانوتين تقبك أحل سلسمي مكرانتك أبلهال متاسبيها لمي أدرك بس ألوته لمي التامن متاسبيها يهون اللي زند كالكيدان ست أوهالاتشو አባታችን የተክለ ሃይማኖት ረፍት ደረሰ አባታችን ረፍታቸው በደረሰ ጊዜ ደቀ መዛሙርቱን ሰብስበው ይመክሯቸው ነበር ልጆቼ ሆይ ሁሉም መነኮስ መንግስተ ሰማያት ይገባል ማለት አይደለም ዓለምን በሚገባይን አቃት ብቻ ይገባል እንጂ አስቀድማችሁ የእግዚአብሔርን ጽድቅ ብቻ ፈልጉ ጾምና ጸሎትን አዘውትሩ እርስ በርሳችሁ ተዋደዱ ትእዛዙንም አጥብቃችሁ ጠብቁ عند كان جيتاچن يسوس كريستوس تگلصو አባታችን ተክለ ሃይማኖትና 3 ደቀ መዝሙሮቻቸው በነዳድ በሽታ እንደሚያርፉ ገለጠላቸው ወዲያው 3ቱ ደቀ መዝሙሮች በነዳድ በሽታ አረፉ አባታችን ተክለ ሃይማኖት ደቀ መዛሙርቱን ሰብስበው አባ ኤልሳ የገዳሟ በመኔት እንዲሆኑ ነገሯቸው ነሐሴ 24 ቀን በ1296 ዓመተ ምህረት በ99 ዓመታቸው ከአስሮር ከአስር ቀናት አባታችን አረፉ መነኮሳትም በአታቸው በነበረው ዋሻው ስቀበሯቸው ተክለ ሃይማኖት لعلم صحيا حازنا سما وابكا አባታችን ተክለ ሃይማኖት ባረፉ በ57ኛው ዓመት በ1354 ዓመተ ምህረት አካባቢ ሶስተኛው ጽጌ አቡነ ዝቂያስ አበምኔት በሆኑ ጊዜ አቡነ ተክለ ሃይማኖት በራይ ለአቡነ ዝቂያስ ተገልጸው አጽማቸውን ወደ ቤተ ክርስቲያኑ እንዲያስገቡ ነገሯቸው ግንቦት 12 ቀን ዋሻውን ከፍተው ደቀ መዝሙሮቻቸው አጽሙን በክብር አውጥተው ወደ ደብረ ሊባኖስ ገዳም አስገቡት። አባታችን ተክለ ሃይማኖት ለኢትዮጵያ ቤተክርስቲያን በትምህርታቸውና በትሩፋታቸው ብርሃን ናቸው። ክርስትናን በደቡብ ኢትዮጵያ በመስበክ ምንኩስናን በሸዋና በደቡብ ኢትዮጵያ በማስፋፋት ደቀ መዝሙሮቻቸውን በጎንደር በጎጃም በደቡብ በምዕራብና በምስራቅ ኢትዮጵያ ባከናወኑት ሐዋርያዊ ተልኮ ለኢትዮጵያ ቤተክርስቲያን ቅዱስና ታላቅ አባት ናቸው። አባታችን ተክለ ሃይማኖት በቅድስት ቤተክርስቲያናችን ህዳር 24 ከ24ቱ ካህናተ ሰማይ ጋር 25ኛ ሆነው መቆጠራቸውና ማገልገላቸው ይታሰባል። ታሳስ 24 ቀን የተወለዱበት ይከበራል። ጥር 24 ቀን የሰባር አጽማቸው መታሰቢያ ይከበራል። መጋቢት 24 ቀን ጽንሰታቸው ነው። ግንቦት 12 ቀን አጽማቸው የፈለሰበት ነሐሴ 24 ቀን ያረፉበት በቤተ ክርስቲያን ይከበራል። የጻድቃን ሞት በእግዚአብሔር ፊት የከበረ ነው። እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝን ነገር ስለሚመርጡ ቃል ኪዳኔን ስለሚይዙ ጃንደረቦች እንዲህ ይላል በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስምን ሰጣቸዋለሁ የማይጠፋ የዘላለም ስም ሰጣቸዋለሁ ይላል።
አባታችን ተክለ ሃይማኖት ከሙሴ ጸሊም ቀጥሎ በግብጽ ቤተ ክርስቲያን በቅድስና የሚታወቁ ኢትዮጵያዊ አባት ናቸው። የግብጽ ቤተ ክርስቲያን የልደት ቀናቸውን በበዓልነት ከመታከብራቸው አራት ቅዱሳን አንዱ ናቸው። አባታችን ተክለ ሃይማኖት ዛሬ ላለንበት ክርስትና ወንጌልን በማዳረስ ምዕመናንን በማጽናት በአባትነት ቡራኪያቸው መንገድ የጠረጉ ክርስትናን የሰበኩ አባት ናቸው። ብርሃን ዘኢትዮጵያ አባታችን ተክለ ሃይማኖት ዛሬ ሕያው በሆነው ቃል ኪዳን በጸሎትና በመልጃቸው ኢትዮጵያን ይባርኳታል። አባታችን ሐዋርያው መንኩሴ ተክለ ሃይማኖት ዜና ወዳሴከ ፈጸምኩ ተክለ ሃይማኖት አቡዬ በለኒ አባ ወልድየ ወልድየ وفتونا سمعني